ለወንድሞቻችን ለሞቱት ዱዓ እናድርግላቸው። አሁንም በጭንቅ ላይ ላሉት አላህ ፈረጃ ያምጣላቸው። ህግና ስርዓት የሚያስከብረው መንግስት ዜጎች አላግባብ ሊገደሉ አይገባም። ይበቃል፣ አስቁሙ ማለት ግድ ይለናል። ተናግረውታል። እንትኑ ይሄ ልዩነቱ መቀበልና ለመቀበሉ ጉዳይ ላይ ነው። አሁን እዚህ ውስጥ የሚገባው ሰው ስለታወቀ ነው የተረጋጋ ነው። ይሄ ቀብር ተቆፍሮ የሚገባው አይታወቅም ቢባል ማንኛችን ላይ ሞት ይመጣል ቢባል ምንድን ነበር ምን ሆነው? ከዚህ ውስጥ ነው አንዱ የሚመረጠው ቢባል ከባድ ነው። ብዙ ጊዜ ሰው ሞተ ሲባል ሁላችንም ጥያቄያችን በምን ሞተ ነው አይደለም? ሰው ሊሞት የሚችለው በአጀል ብቻ ነው። ግን አጀል የሚለው ነገር አእምሯችን ለመቀበልም ፍቃደኛ ስለሆነ ምክንያትና መደበቂያ እንፈልጋለን። በአስም ነው፣ በልብ ነው፣ በምንድን ነው፣ በደም ነው ይባላል። ሰው ሊገል የሚችለው አጀል ነው እንዳለው ወንድማችን፣ መታመም አያስፈልግ፣ መተኛት አያስፈልግ፣ ቁሞ የሚወስድ ጌታ ነው። ከምንም ነገር በላይ እነዚህ ነገራቶች በእኛ ህይወት ውስጥ እኛን ለመለወጥ ትልቅ ዋጋ ያለው ቦታ ነው። ልብ ሲደርቅ ግን ወንድሜ ሲናገረው ነበር፣ ልብ ከደረቀ ሁላችንም እኛን አእምሯችንን የሚሸግለው ነገር ሌላ ነው፣ የሚወስደው ነገር ሌላ ነው። በዛ ውስጥ ስለምንሆን እንዘነገዋለን። አይደለም የአንድ ወንድም ሞት ዛሬ ቅድም እንደሚነገረው እየሰማን ነው አይደለም? ወለጋ፣ ጋምቤላ፣ ጎንደር፣ ወሎ፣ ትግራይ፣ የትም ዓለም ላይ በመላው ዓለም ላይ የትም ድሮ በቴሌቪዥን የምናየው በጅምላ ሞት የምንሰማው ነገር አጠገባችን መጥቶ እንደ ተራ ዜና የሶሻል ሚዲያ ዜና ሆኖ ሲያልፍ ከማየትና ይሄን ከመልመድ የበለጠ ልብ መድረቅ አለ ብሎ ማመን ይከብዳል። እንዴት እነዚህ በመቶዎች ሰው እየተገደለ በዙልም የአኽረት ዘማን ነቢ ሰለላሁ ዐለይሂ ወሰለም አሽራጥ ሰዓ ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ሰለላሁ ዐለይሂ ወሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከት ሆነን ቆመን፣ ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይህን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች መንግስት ህግና ስርዓትን ማስከበር ካልቻለ ምንድነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች እድል እየተሰጠ ለሽፍቶችና ለጎለበዛ አለቃዎች እየተወጡ ትናንት መስጊዶቻችንን በመሳሪያ የረገጡ ሙስሊም እየረመረጡ መሀል ከተማ ላይ ጎንደር ላይ ሲገድሉ እስካሁን ድረስ ህግና ስርዓት እኮ አላየን። ግን እንደ ተራ ነገር የሶሻል ሚዲያ ከበር ሆኖ አልፏል። እስከ መቼ ድረስ ነው እንዲቀጥል የምንፈቅደው? በእነዚህ በሚስኪን ወገኖች አገራቸው ላይ ኢትዮጵያ ምድር ላይ በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይሄ እንዲቆም ካላደረግን አላህ ሱብሓነሁ ወተዓላ ይቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው። ይሄን ዙልም ዙልምን ብሎ መቀበል ያልቻለ ልብ እንደዚህ አይነት ፈተናዎች በየትኛውም ቦታ ላይ የትም ቦታ እዛ ትግራይ የምታለቅስ እናት፣ የሚሞት ህፃን ልጅና አላግባብ የሚገደል ወንድም እህት የኛ ፈተና ነው፣ ልናውቀው ይገባል። የትም ቦታ የሚደርሰው ፈተና ይመለከተናል። ግን መቆም አለበት። ከንፈራችንን መጠን ምሳ እየበላን ዜና እያየን ፈገግ እያልን የጀናዛና የአስክሬንን ምስል ፎቶ እያየንና ፌስቡክ ቻት እያደረግን ምሳ መብላት እኮ ለመድን። አስክሬን እያየን ምሳ እንበላለን። እስከዚህ ደረጃ ድረስ ሞትን መለማመድና ከባድ ነው ወንድሞች። ብዙ ማለት ይቻላል፣ ግን ጉዳዩ እየከፋ እየሄደ ነው። ከእለት ከእለት የሚጨምር እንጂ የሚቀንስ ነገር እያየን አይደለም። ቆም ብሎ ማሰብ፣ ዱዓ ማድረግ፣ አላህን መለመን፣ እርስ በርስ መነጋገር፣ በጋራ መያያዝ፣ ይሄ ዙልም እንዲቆም መንቀሳቀስ በየትኛውም በኩል ይፈልጋል። በቃ ለአንድ ማህበረሰብ ለሙስተቅበሉም ለቀጣዩም ማንነቱ መገለጫው የፍትህ ስርዓት መከበር ነው። ሰዎች አምን እንዳላቸው ሲያምኑ፣ ሰላም እንዳላቸው ሲያውቁ ነው አገር እንዳላቸው የሚያምኑት። ያ እንዲሆን ግን መስራት አለብን። እኔን የማይመለከተ ጉዳይ ቤቴ ስላልመጣ ብለን ካሰብን ይህ ፈተና ቤታችን ላለመምጣቱ ምንም ዋስትና የለን። ሁላችንም ራሳችን እንመልከት። አላህ እዚህ ኡማ ላይ እዚህ ሀገራችን ላይ የመጣውን ፈተና እንዲያነሳልን፣ ይህም መከራ በቃ እንዲለን፣ አላግባብ የሚፈሱ ደሞች፣ አላግባብ የሚደርሱ መከራዎችን አላህ በቃ እንዲልልን ዱዓ ማድረግ ይገባናል። የሁላችንም ኃላፊነት ነው። ለወንድሞቻችን ለሞቱት ዱዓ እናድርግላቸው። አሁንም በጭንቅ ላይ ላሉት አላህ ፈረጃ ያምጣላቸው። ህግና ስርዓት የሚያስከብረው መንግስት ዜጎች አላግባብ ሊገደሉ አይገባም። ይበቃል፣ አስቁሙ ማለት ግድ ይለናል። ይህንን መስራት የጋራ ኃላፊነታችን ነው። አላህ መጨረሻችን ያሳምረው ነው ምለው። ቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።